ሪሰርች ፔፐራችን ስንሰራ የተለያዩ ሰርች ኢንጂኖችን እንጠቀማለን፣ ዌብሳይቶችን እናያለን ፔፐሮችን ለማውረድ ማለት ነው። ስፔሻሊ ብዙ ጊዜ የምንጠቀመው ያው ጉግል ስኮላር፣ ሳይንስ ዳይሬክት፣ ፐሜድ እና ጉግል ራሱ ከዚህም ሌሎችም አሉ። ጀስት እዛ ላይ ይሄድን ፔፐሮችን ዳውንሎድ እያደረግን እናነባለን። አንዳንድ ፔፐሮች ግን ስፔሻሊ ጉግል ስኮላር ላይ እና ሳይንስ ዳይሬክት ላይ ቀጥታ አይወርዱልንም እና ከትንሽ ደቂቃዎች በፊት ከለቀቁት ቪዲዮ ላይ አንድ የተላከልኝ ኮሜንት አለ። ይሄ ኮሜንት ምንድነው የሚለው? ጉግል ስኮላር ሎክድ የሆኑትን እንዴት እናውርድ ባክሽ ንገሪኝ፣ አድቫይዘሪ ጠይቀሽ ስሪ፣ አፍሪካ አገሮች ላይ ማንም አይጠይቅም አለኝ፣ ባክሽ ንገሪኝ አይነት ኮሜንት ነው የተላከልኝ ወይ ደግሞ የተጻፈልኝ። ሶ በርግጥ እዚህ ላይ መልስ ሰጥቻለሁ። ሌትስ ጊቭ ሚ one example and I will help you, which means leave one title or link on here። እንብኝ ያላትን ወይም ደግሞ አልወርድላት ወይም ሎክ የሆነውን ፔፐር ራሴ እንዴት ማውረድ እንደምትችል እየሰራው ለማሳየት ፈልጌ ነበረ። ነገር ግን እዛው ግረ መንገድን ቢዚ ስለሆንኩኝ እንዳረሳው ብዬ ነው። እንግዲህ አንዳንድ ልጆች እንደዚህ የሚያስቸግራችሁ ካለም ለእናንተ ይጠቅማችኋል ብዬ ስላሰብኩኝ አሁን ጉግል ላይ ነው ያለሁት። ጉግል ስኮላር ልግባና አንድ ታይትል ልስጣው። ሶ ኦፕን ዚስ ዋን። ዚስ ኢዝ ጉግል ስኮላር። እዚህ ላይ ታይትላችሁን ታስገባላችሁ። ሌትስ ጊቭ ዋን ታይትል፣ አንድ ታይትል ልስጣው። ለምሳሌ ስማርት ደንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም የሚል ታይትል ልስጣውና ዘን ሰርች ላድርግ። ሰርች ስናደርግ ጀስት አሁን ይሄ ፔፐር አለ 2020 ላይ ነው ፐብሊሽ የተደረገው። ስማርት ደንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም ነው የሚለው። ይሄን ክሊክ ላድርገው እስኪ። አውንቱ ቱ ዳውንሎድ ዲስ ፔፐር። ይሄን ፔፐር ዳውንሎድ ማድረግ ፈልጋለሁ። ሶ ይሄን ይመስላል ፔፐሩ። አብስትራክቱን ያሳየኛል። ኢንዘን ሌትስ ክሊክ ፒዲኤፉን ክሊክ ላድርገው። ፒዲኤፉን ክሊክ ሳደርገው as you have seen on here ሳይን አፕ ማድረግ አለብሽ ወይም ደግሞ ሎጊን ማለት አለብሽ። ሳይን አፕ with the user and password, access through your institution። እዚህ ጋር ፐርቼዝ ማድረግ እንዳለብኝ ይነግረኛል። $14.95 ነን ሜምበር በግሩፕ ከሆነ መሰለኝ። እንዲሁም ደግሞ ነን ሜምበር ብቻዬን ከሆንኩኝ $33 መክፈል እንዳለብኝ አይነት ነገር ነው እየጠየቀኝ ያለ። ሶ ከዚህ ጋር ከነሱ ጋር ኮሙኒኬት ማድረግ እንደሚቻል እዚህ ጋር አድ ቱ ቻት አይነት ነገር አለ። ሶ ዳውንሎድ ማድረግ አይቻልም ማለት ነው፣ ሎክድ ነው ማለት ነው። እንግዲህ ይሄን ነው እያለችኝ ያለችው ልጅቷ። ከዚህ ውጭ ያለው ፔፐር አይታይም። ሳይን ቱ ኮንቲኒው ሪድ። እስኪ እዚህ ጋር በጂሜል አካውንት ሎጊን ወይ ደግሞ ሳይን አፕ ልበለው። ሳይን አፕ ኢረር እያለኝ ነው። ልክ እንደምታዩኝ ሳይን አፕ ዊዝ ዩር IEEE ወይም ደግሞ IEEE ኢንስቲትዩሽናል ኦር ሜምበር ሳፕላይድ IE ኤክስፕሎር ክሬደንሻል። አያችሁት? ካርድ ያለው በቃ የተመዘገበ ነው መሆን ያለበት። ኖት ሰብስክራይበር ወይም ደግሞ ሜምበር አይደለሽም አይነት ነገር ነው። ሶ በጂሜል አካውንትም ሎጊን ወይም ደግሞ ሳይን አፕ ብለን ይሄን ፔፐር ዳውንሎድ አድርገን መጠቀም አንችልም ማለት ነው። አያችሁት? እቺ ልጅ ሰች ታይፕ ኦፍ ፕሮብሌም ነው የገጠማት። ሶ አድቫይዘሯ ደግሞ ምንድናላት? ይሄን ጠይቂ ወይም ደግሞ ጉግል አድርጊ ነው አይነት ነገር ነው ያለኝ ነው እያለች ያለችው። እንግዲህ ኮሜንቱ እንዳሳየዋችሁ ሶ ምንድነው ማድረግ ያለባችሁ? እንደዚህ ሲሆን ይሄን ክሊክ ታደርጋላችሁ። ክሊክ አደረኩትኝ። ሶ ያው አብስትራክቱን አይቻለሁ፣ ነገር ግን ይሄን ፔፐር ዳውንሎድ ማድረግ አልቻልኩም። እዚህ ላይ ፐብሊሽ የተደረገበት ዴቱ አገሩ ምናምን አይነት ነገር አለ። ግን እዚህ ጋር IDOE ሚል አለ፣ እዚህ ጋር ነምበር አለ። ሶችኛዋን ቁጥሯን ብቻ ወይም ደግሞ ከዚህ ወደዚህ ያለችዋን ኮፒ ታደርጓታላችሁ ችኛዋን ማለት ነው። እቺን ሰሌክት ታደርጉና ዘን ጉግል ላይ ትገባላችሁ። Sci-hub ብላችሁ ሰርች ታደርጋላችሁ። ሊንኩ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ካስፈለገ። ሶ ይሄኛውን ክሊክ እናደርጋለን። ይሄ ተከፈተልን። ዘን ኮፒ ያደረግናትን IDE ቁጥሯን እዚህ ጋር ፔስት እናደርጋታለን። DOI ከዛ ይሄ ቁጥር ነው ያለው። ይሄን ቁጥር ኮፒ ያደረግን ከዛ ኦፕን ብትሏን እችኛዋን ክሊክ እናደርጋለን። አያችሁት? ያለ ምንም ክፍያ ሃክ አደረግናቸው ማለት እኮ ነው። ስለዚህ በዚህ መልኩ ዳውንሎድ አድርጋችሁ ማንበብ ትችላላችሁ ማለት ነው። አያችሁት? ስማርት ደንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም just this is the full document 2020 ላይ ፐብሊሽ የተደረገው ፔፐር ይሄ ነው። አብስትራክቱ እንዳለ ሙሉ ዶክመንቱ ነው ይሄ። just by the way ማኑስክሪፕት ነው ብያችኋለሁ። ሳይንስ ዳይሬክት፣ ጉግል ስኮላር፣ ፐሜድ ራሱ ጉግል ላይ ብዙ ጊዜ የምናወርዳቸው ፔፐሮች ማኑስክሪፕት ናቸው። እጥር ብለው ሳማራይዝ የተደረጉ ፔፐሮች ማለት ነው። ለምሳሌ ይሄንን ሪሰርች ጉግል ላይ ሰርች ብታደርጉት ስፑተም ስሜር ኳሊቲ ኢንስፔክሽን ኢንቲቪ ብላችሁ ታገኙታላችሁ። በ10 ምናምን ፔጅ ነው ማለት ነው። ኖርማሊ ግን ከ90 ፔጅ በላይ ነው ኖርማሊ ሪሰርች
ሶ አገር ውስጥ ላይ ያሉ ፔፐሮችን እንዴት ዳውንሎድ ማድረግ እንደምትችሉ ካሁን በፊት ያሳየኋችሁ ቪዲዮ አለ እሱን ዳውንሎድ አድርጋችሁ ማንበብ ትችላላችሁ ነገር ግን ይሄም እጅግ በጣም አሪፍ ነው ሳይንቲፊክ ነው ፐብሊሽ የተደረገ ፔፐር ነው ስለዚህ ልክ እንደምታዩት ይሄ እጅግ በጣም ይጠቅማችኋል ማለት ነው ይሄን አውርዳችሁ ማንበብ ስላለባችሁ እንዲሁም ደግሞ የሚመከሩት ለምሳሌ አዚ ሪፈረንስ ስናስቀምጥ ብዙ ጊዜ የምናስቀምጠው ጉግል ስኮላር ፐሜድ ሳይንስ ዳይሬክት ላይ ጉግል ላይ ያገኘናቸው ፔፐሮች ነው ሪፈረንስ ብለን እናስቀምጣቸው ሶ አድቫይዘሮቻችን እና ኤግዛማይነሮችም ሪኮመንድ የሚያደርጉት ይሄኛውን ዌብሳይት ነው አሁን ልጅቱም ይሄን ነው በራስሽ ሰርች አድርገሽ ወይም ደግሞ ጠይቀሽ ዳውንሎድ አድርገሽ አንብቢ የተባላችሁ ስለዚህ እንደዚህ ካረጋችሁ በኋላ ጀስት እዚህ ጋር ራይት ክሊክ አድርጋችሁ ሴቭ አስ ዲስክቶፕ ላይ ለምሳሌ ሴቭ አድርገው ስም ልስጠው ለምሳሌ WE ስም ሰጣሁት ዘን PDF just open from file location ይሄ ነው ፋይሊ ወይም ደግሞ ምን ማድረግ ትችላላችሁ Ctrl+S ሴቭ አስ ማለት ነው በዚህ መልኩ ዳውንሎድ አድርጋችሁ ማንበብ ትችላላችሁ በእርግጠኝነት ጥያቄሽ እንደተመለሰ ወይም ደግሞ ጥያቄ እንደተመለሰ ተስፋ አደርጋለሁ ሌሎቻችሁም እንደዚህ አይነት ነገሮች አሁን ጉግል ስኮላር ልጅቷ ስለጠየቀች ነው ፐሜድ ላይም ሳይንስ ዳይሬክት ላይም እንደነዚህ አይነት ችግሮች ከገጠሟችሁ just DOI ከምትለው በኋላ እነዚህ ቁጥሮች ይሰጣችኋል እሷን ኮፒ አድርጋችሁ Sci-hub ላይ በመግባት እዚህ ሳይት ላይ ማለት ነው ዳውንሎድ ማድረግ ትችላላችሁ ያለምንም ክፍያ ያለምንም አካውንት ያለምንም ችግር ማለት ነው ለዩቲዩብ ቻናሌ ግን አዲስ ሆናችሁ ፕሊዝ ሰብስክራይብ አድርጉልኝ ቻናሌ እያደገልኝ አይደለም ስለነበረን ቆይታ አመሰግናለሁ ባይ ባይ ወዳችኋለሁ